ያደራችሁ ቤቶች እንዴት አደርክ? ደምስ እንዴት ነህ? ይልቃ ዳትራ እንዴት አደርክ? ማለት ነይ አሁንካቶ አረ ለዝነት አጥልጥል ሲጣቀም አዙ ከዚህ አስገባ። ደምሴ አባይ ምሩ እንዴት አደረ? ዛሬ መስጋ ዛሬስ ደህና ይመስላል። ምን የሱ ነገር አንዴ ሰው አንዴ ያፈረም ያደርገው ዋ ባቴ እንደው ተሽማግሌዎቹስ ጋር እንዴት ናቸው? ታውቆ የለ አዲስ ነገር የለው እ ወራሽ ወንተነ ህዝቡንም ንብረቱንም መታገዝ ይያሉ ሲነተርኩ ነው። ታል እንዴ እኔ ልጅ አሁን መጣን ታታይ እንዴት አደሩ? እንደምን አደር? ደህና አባተህ እንደምን አደር? ደህና ነው ታታይ። ጎበዝ መሆን አለብህ። እንደ ቀደሙ እንደ አባተህ እንድትሆን መጎበዝ አለብህ። እሺ ታታይ። ማንንም የለው አንተ ነህ ተተኪው። በቀየው በቦታው እንድትተካ ጎብዝ። መቼም አባተህ የቀየው አድባር ነበር፣ ጎበዝ ነበር። እንደሱ ጎበዝ መሆን አለብህ። እሺ ታታይ። ሁሉ ቁርስ አዘጋጅቻለሁ። ቁርስ አርጉና አይ ታታይ ነይ ጋር። ይኸው ገበያ አርፍደናል። በጊዜ መድረስ አለብን። ገበያው ሳይረፍድ ይወጣ ቆሎ ቀመሱ። አሁን እሱን አምጪ። ዝም ብለሽ ነው ታታይ? ሳቱ ረፍዶ እንደገና ቆሎ ቆሎ እንደው አሁንስ የዚች ራዲዮ ቀለብ መጎስጎስ ነው የታከተኝ። አንተ የኔ ያለች እንጂ ቀለብ የላት ድካም የላት። እንዲያው ዝም ብለህ እየገለጥክ መመልከት ብቻ። እኔ ነኛ ራዲዮ ኒቷን ታልወሰድኩ ብዬ ስነፈርቀው አልኩ። እንደ ወጫላት ጥቁማ ሴት እያሌሌ ነው። አንተው ወጉ አንተስ ብትሆን ተመጽቷ ውስጥ ያለችዋን ሴት ወደ ካለወጥከኝ ብለኛል ነበር። ዋ እጅነት ደጉ ባላ ሴቴቱን ታላዩ ተመጽየት አልነቀልም ብዬ ስነፈርቀው
ከራዲዮን አንድ ዘፈን ብሰማ የምትፈቅድልኝ? ይህችኑኑ መጽሐፌን ገልጬ ሴቲቱ ላይ እንድታፍጥ ስፈቅድልህ አይደል? ራ እንዳው አንተ በል ዛሬ ገበያ ቀንቷል፣ እኒህና አንዳንድ ብርሌ ጠይን ጠጣ። ዋ ታንተ ጋር ነው ጠይ ቤት የሚሄደው? አንተ አመል ብዙ ነው እናቴ፣ ካንተ ጋር ጠይ ቤት አለ። ና ወደ ቤት እንሂድ። ልኩ እናንተው ያችን ራዲዮ በዚህ ሎተሪ ቀይሩኝ። ዋ በይ ወረቀት ነው ራዲዮ ታንም ቀይሩ። ምናችን ሞኝ ነው አንተ? እች እኮ አብራን ያደገች እህታችን ናት። ምን ብለን ነው የምንቀይር? አንተ እንዴ ይሄ እኮ መንጋ መንጋ ብር ያስገኛል እኮ። መንጋ መንጋ ብር የሚያመጣ ከሆነ አንተ ለምን አልሞከርከው? እኔማ እድሌን እሞክራለሁ። ባይሆን ሙዚቃ የቱን እንዳሻ ጨፍርባትና ወረቀት ይቱን ስጠን። ድምፅ ጨምርልኝና እስኪ ልስማ። እስኪ ጨምርለት። እሱ ደግ ሰማሃለሁ። ደምሴ አንተውነህ ብቸኛ ልጅ፣ የዚህ ሁሉ ንብረት ወራሽም አንተውነህ። ኑዛዜን እንደው ለመምህሬ ተናዝዤ ጨርሻለሁ። አንተ ግን መውረስ ያለብህ አውቴን ብቻ አይደለም እምነቴንም እንዲሁም ማንነቴን ጭምር ነው። ሳሳድግህም ይህንኑ እየመገብኩ ነው። እኔ ልጅ አደራህን ድካሜን ከንቱ እንዳታረገው። አደራ ልጅ፣ አደራ ልጅ። አንተ ልጅ ይህን ሬዲዮን መደብደብህን ተው፣ እምመክርህን ስማኝ። እህል ሞልቷል፣ ስንዴ ሞልቷል፣ ጤፍ ሞልቷል። እንግዲህ አንተ የለፋህበት እንዳለ ልዳርህ፣ ግድ የለህም ልጄ። አንቺ እናቴት ደግሞ መቼም ፍቅሩ ከአንቺ ጋር ነው። ውሎም መጣ አመሸም አረፈደ ከአንቺ ጋር ነው። እና እስቲ ተቆጭ። አባቢ ምን አለ ብትተወኝ? እኔ ራሴ ምላ ትጮኛለችኝ። እሷን ያመጣሁለት ትታወቃላችሁ፣ ከዛም ትድሩኛላችሁ። ምን አለ አሁን ብትተወኝ? እናንተ በላምጣት እናጮኛታለችህ። እኛ የምናያት እንወቃት እንተዋወቅ። እሁድ ተታቦት መልስ እኔም እዚችው ወዲ ዋዲ አልሄድም። ሰንበት ነው፣ እናትክም እንዳለች እስቲ የዛለ ታምጣትና አስተዋውቀን። የመረጥከውን ማሳ ሰጠሃለሁ። እንደ ወንድሞች ትዳርክን ያዝ። ተውኝ በቃ አስተዋውቃቸዋለሁ። ተውኝ አሁን። ተባረክ ልጅ፣ እድሜ ስጥህ። እኔን የመሰለ ሸበላማ የከተማይቱ ሴት ነች የምትወስድ። ብዙ ሀገር ያለው ሸበላ ምን ብሏት ነው አንተ ንምትል? እስቲያቸው ንጥናቸውን አንተ ወላዲት አምላክ እኔን ነው ዋ ምን ሲያንሰኝ አንተው ልብሱን ነው እኔም እዛው ሲሄድ ዠረግገው ምን ይሆናሉ እንግዲህ እንዲህ ይልቃል ክብረቴ ደግሞ ለነሱ ዋ አንተ ያ በልጅነታችን ይመጣ የነበረው ነጋዴ የት እዚህ ይልሃል ደናውል እንደማ ደናውላ እህሉን ጭናችሁ ጨርሳችኋል? አዎ፣ ግን የሚቀሩን እህሎች አሉ። ተንግዲህ አንተም ወንክ የንግድ ሸሪክ ወዲ መምጣት ያስፈልጋችሁ። እኔው ራሴ እህሉን ወንዛ ሻግሬ እልክላችኋለሁ። መልክተኞቹም ታማኞች ስለሆኑ ሐሳብ አይግባችሁ። ይሄ ማለኛ ግልግል ነው። ይሄን ሁሉ ሜዳና ተራራ አቋርጠን ከመምጣት ገላገሉ። በእውነቱ በጣም ነው ማመሰግነው። ጀርስል እሺ እሺ ደናዋል ዋ ትዝራ አለምሴ ተመልሶ እንደማይመጣ ያወቅን ጊዜና ስክስክ ብለን ጥሩ ዘመድ እንደሞተበት ሰው ስናለቅስ ዋ ጋሽ ጋሽ
አው ይርከኝ ሙሳደን ሙሳደን እንኳን አላስተዳጁ ምክንያቱም ቤተሰቦቻችሁ ይፈልጓችሁ ግን ስለኔ ሀገር መስማት ከፈለጋችሁ እጭን ስለኔ ሀገር ለማየት ደሞ እሄና የት ነው ሀገርህ ሩቅ ነው ከተማ አዲስ አበባ ደና ቻ አባይ ካባረረው በኋላ ዝርም ብሏል እንዴው የትውልቀው ይሆን አንተ እንጃ ደምስ እንዴው ይጓይ ላደራ ታማዩ ታማረ ባዳም አድማጮቻችን ይህ በኤፍኤም 89.3 እና በ108.2 ላይ የሚተላለፍላችሁ የመዝናኛ ፕሮግራማችን ነው። የለቱን ፕሮግራማችን የምናጠናቅቀው ባለፈው ሳምንት የወጣው መደበኛ ሎተሪ ያንደኛ ጣ ግማሽ ሎተሪ ባለድል ባለመቅረቡ የጣውን ቁጥር በማስተዋወቅ ይሆናል። 27 23 16 0 ደግሞ አለው 27 መዳንኤል 23 ጆርጅስ 16 ክዳኑ ምረትና 0 ባዶ እናስተዋውቃለን። በደናው ጉድ ተሳምን ተሳምን ምን ነው ታንገላታኝ? ምስር ብላ ምን ተገኛ አንተ? ታይቀደም የቆረጥናት ሎተሪ ወጣችልን? ዋ! ባለ ሚሊዮን ነው። ባላስ ራሷ ወጣች እኮ ነው ደምሴ። አረ ተው ይልቃል ይሄ ነገር ውሸት እንዳይሆን። ዋ! ምን ይሁን ብዬ ነው አንተም ዋሽው? እኔ ተሷ አይደለም የሰማሁት ራሷ ሬዲዮ ልትዋነች እኮ የነገረችኝ። ታያ ምን እንዳርጋ አንተ? እንግዲህ እኩልየታ እኩልየታ ነው የምንወስደው። ይሄ ነው እንግዲህ ሌላ የለም። ይህ ከተሜ መዝለቃች ስ ተመስ ላስ አራ ዋ ምን ነው አንተው የቤቱ ጉር ነች ሚካኤል አባቴ ምን ይሁን ብላ ነው የቤቱ ጉር ዋይ
ايو تنغدي مندنو مناደርገው ለአባ ይርጉ ያለው ሁኔታ በሙሉ እናጫውትና ተመልሰን እንደምንመጣዋሽተን ገንዘብ ይፈልጋል ዲግ ይሄን ያለ ግን ሚስተር እንደሆነ አጥብቀን ነግሯል እሱ ደግ ይደግ ايو ታዳ ተነገበስቲያ በለሊት ተነስተን ጨርቀን ማቀን ሳን አዲስ አበባ እንሻገራለን ግን ማደሪያችን ነገር እንዴት እናርግ እማ ደብር የልጆቻቸውን አድራሻ ቢነግሩ ማረፊያው ነው ነበር ቸም ለነሱ ሎተሪ ደርሶ ነው ብንል የሚያምነን የለም አንተ ተሌላው በተሻለ ከተሜን ታቋል እንደው ማረፊያችንና ትንሽ ገንዘብ ብታበድረን ብለን እንመጣ ታዳ ማንንም ሰው ሳይሰማ ሹልክ ብለን ወተን ሹልክ ብለን ነው ምንመጣ ልጆች ቤተሰቦቻችሁ እንደታሳዝኑ በተሌ ደምሲ እንዴ ደጋባት በስተመጨረሻ አዘው እንዳይሞት አባ ይርጉ አንተ ታውቀለ እንዴ ሁሉ ነገር እስተዛሬ ድረስ ከተም ያልልኩት እሱም ቢየን ታይ በኋላ በግሬም ቢሆን ዘልቃታለሁ እንጂ አልቀር ታዲያ ምን ተሰሳችሁ የናንተ ልብ ሸፍቶ ክፉና ደጉን ባለመይታችሁ ችግራችሁ ሆኖም ግን የተሻለው ለመመረጥ ማያቱ መልካም ቃል የለተዱ ነው እኔ ታየኋቸው ታመት በላይ ሆነኝ ልጆቼ ጠፉኝ አጣኋቸው አድራሻቸው ዋቡር መቋሚያ ነው አሉ ያሉ እነምትኬ በታገኛቸው ፈልጋቸው ይዛችሁልኝ እኔ ታየኋቸው እንኳን እናንተ የኔ ታየኋቸው ታመት በላይ ሆኖኛል ልጆቼ ነገር ቅጡ ጠፍቶኛል ልጆቼ ይሄን ገንዘብ ያመጣሁት መሬትን ባራጣ አስይዤ ነው ይሄን ያደረኩት ከልጅነት ጀምራችሁ ለማየት ጓጓችሁትን ከተማ አይታችሁ ከልብ እንዲወጣላችሁና ያገራችሁ የገዛ ሀገራችሁ ልጆች እንድትሆኑ እንግዲህ በጧት ነው ምን መጣ ማልደን ተነስተን ተሰናብተን እንሄዳለን ጥሩ እኔም ለጸሎት እዚሁ ቆያለሁ እዚሁ እንሰናበታለን አንተ ተከዛለ ብላ ታቹ ልጆች እንደምን አደራችሁ ገናችሁን አደራችሁ ልጆች
እንግዲህ የከተማ ነገር ዋዛ እንደመስላችሁ ሌባው አጭበርባሪው ማጅራት መጪው ጉር ነው። በዚያውም ላይ ደግሞ እንግድነታችሁንና ገንዘብ መኖራችሁን ብር መኖራችሁን ካወቁ ጉድ እንዳትሆኑ ደና ደና ሰዎችን እያያችሁ ጠይቁ። በዚያውም ላይ ስትሄዱ ውላችሁ አውቶቡስ ስራ ስለምትደርሱ እንግዶች ነን አሳድሩ ባካችሁ ብላችሁ አድራችሁ በጧት ተነስታችሁ እንድትጓዙ። እንደገና ይቺ ደግሞ ለትንሽ ቀን ስንቅ ብትሆናችሁ ይችን ያዙ። ይቺ ደግሞ አንዳንድ ዕቃ ትሸኩባታላችሁ፣ ታስቀምጡባታላችሁ። ሞላ መኪና ያለ አንቷን እንደ ጦስ ዶሮ የሚከተሏት ምን ይሁን ብለው ነው? ነገር ሁሉ ግራ ነው። ቀልባችን እነሱ ቀልብ ይንሳቸው ነው። አሁን እሱን ተወውና አንድ ሆነኛ ሰው ፈልገን በጊዜ ሎተሪ ቤቱን እንየው። ደግ ያቺቶት መስጪ እዚህ ወዲህ ያለችው ደምሴ ክላ ምን ሆነ አለ አሁን ምስል እንዴት ነው? አይ ምን ነው ራሱ ነው ይሄ የመንግስት ደሞዝተኛ መጽሐፊቷ ላይ ይቻላል። ራሱ ነው ራሱ ክብላህል እናቴ ዋለው ሳሪ ኮራላጃ ሳሪ ጌት ዋላችሁ ቤቶች ጌት ናችሁ እንዴት ዋሉ ጋሼ? እንዴ ነው? አዎ ጋሼ፣ አንድ ነገር ቸግሮነ ልንጠይቆት ነበር። እግዚአብሔር ይስጥልኝ። መች ሰሙንና ነው የሚያመሰግኑን? የዘንድሮ ለማኝ ደግሞ ከመኪና ወርዶ መቀበል ነው? ለማኝ ማን ነው ለማኝ? እኔ በየምሩ አሴ ልጅ ነኝ ለማኝ። ራ ራ የሲያው ግን አንተ አፎ ሞልቶ ለማኝ ምን ነው? አንተ ትልቅ ሰው ነው ትልብና ክብሮ እንዴ ቀለዱሳ ወግድ ይሄ ዝብላ ወላዲ ምን ነው ምትረው እንዴ ልጅና አንተ ሰው ነው እንዴት ዋልሽ? እንዴት ናት? እንዴት ዋልሽ? ዋ ምን ሆነ ነው? ምን ፈልገ ላዲቷ ጢም ወዲህ እንዴት አይነት ጢም ነው ይሄ? አንቺው ኦራ አንተ ረፍ ምን ሆነ ነው? ሰው ላይ ሙርት ይዛለን ምን ፈልገ ነው? ምትኬን ታውቂ ይሆን? አዎ አውቃታለሁ። ወይ ነው ያለችው? ይርና ፈልጋት ተበላሽ ታቆማለህ። ምትኬ ምትኬን ታውቂያት ይሆን? ማናት ምትኬ? ጎጃም ነው ተደጋም ብሩ አውራጃ የመጣች የቀዳማ ሸጋ ልጅ። ውይ እኔ አላቃት። ታውቂያት?
ሰውዬ ተነስ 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 ምን ታደርጋለህ ከዚህ ምን ነው ማንን ነካን ተነስ ተነስ ይሄ መንግስት መስሪያ ቤት ነው ኧረ ወይ ትንሽ ታዲያ የሰው ሀገር ሰዎች ነን አንተ ሆቴል ይደሩ ይዱ የት ነው ሆቴሉ ይዱ እዛ ማዶ ያሳድሯቸዋል እዛ ያሳድሩናል ከፍላችሁ ያሳድሯቸዋል እሺ ዘሬ ክብሮት እሺ እሺ ቶሎ በል ዘሬ ክብሮት የቷላችሁ ቤቶች ዘሬ መስክ ደህና ናችሁ ምን ፈልጋችሁ ነው? ተይ ማደሪያ ያለ ብለው ነው ነግረውን ነው የመጣን። ማደሪያ? አዎ። እሺ ማደሪያ አለ ግን ያስከፍላችሁ አይን ታቃላችሁ። ታይ በነጣ ማን እንደራለ? እሺ አንዴ ጠብቁ። እሺ። ፍተሻ አለ ተፈተሻችሁ ነው የምትገቡት? እሺ እሺ አንተኛው ነው። ዘራፎን ነው እንዴ ነው ደምስ ምንድነው አከለይት ላይ የሚያዞሩት አንቱ ይሄ ነው ና ደምስ ይጮሃል ይጮሃል አህ ሂድማ ፈትሻውን ግጥም ራ አንተ እንዴ የቷል የቷል ራ ተሽከርክራችሁ ወጣችሁ እኮ ደናሩ ደናሩ እሺ ራስናቸው አንድ ባንድ ነው እሺ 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 ዳንተው ይሄስ የደና ጌታ ቤት ሳይሆን አይቀር ያ ንጉስ ቤት ነው የሚመስል የፋሽናቲ መታወቂያቸውን በደንብ ይመስገብ ነው እና የጌጠሪነት ሽፋን እንዳይሆን እሺ መታወቂያ ተሰጥ እኔ ነው ሁለታችሁም አይደለም የምትፈልጉት? አዎ ሁለታችንም ነው የምናደር ስለዚህ የሁለታችሁን መታወቂያ ስጡ ያው እሺ 564 ብር ስጡኝ። ራ ምን ብለው ለአንድ አዳር ለአንድ እንቅልፍ የኔ ያልብር ወድኔ ምን ታሰማኝ አንተ ዋ ይሄን ሎተሪ በየታገሩ ወጥክ ዝም ብለህ አንተ ሰው ትሰማ የለም እንደምሴ ዋ ምን ትሰራብዳለ እንዴ ለቀቀ ብኛ አይደለም ያዙርሽ እንጃጭ ደሚዘው ነገራችሁ የዞረ ስራችሁ የዞረ አረ ታምጣም እቺ አንድ ቀና ሰው በጠፋበት ሀገር ውስጥ ሎተሪ ብለ ተወሸክታለን ኑና ነቁኝ ነው አረ እንዲያስባላል ከደምስ ዋ ምን ላርጋቸው እሺ እንዴኔ ኮንዝላር ሆኛ አይደለም አንተው እንዴ ቢከፋኝ እኮ ነው ክፍት ቢለኝ እኮ ነው ደምስ አራ አራ ታይ ከተማ የኛን ቀየም የሚያመሳሰለው ጨረቃዋ ብቻ ነች ሀት ደምስ ቀየው አልናፈቀም
ነጋ ደሞ እንደው እናንተ እንደው ነጋ ጠባ ሲያሯሩጣትችን ነገር እንደው እንደው ምን አለበት ተስማምቶ ቀስ ብሎ ቢሄድ በእግራቸው አይደል እንደው አንተ ዋ አንተ አይዞ አሁን መግቢያቸው ነው። ለነገሩ አንተም እኮ በጣም በሌሊት መጣ። እኔ ደግሞ ዛሬ ባታ ስለሆነች ስራ ይገቡ እንደሰገው እንደ አገርህ ባል እየቆጠሩ ስራ መፍታት ያለ መሰለ። እሷን አናግራት እሷን አናግራት። እቺ ዚያር ስትልኝ ግዴል እንዴት አደረሽ ሚቲ? እግዚአብሔር ይመስገን። ምን ልርዳ? ሎተሪ ደርሶን ነው ከሀገራችን የመጣነ። ገንዘቡ የሚወሰደው ተይ ነው ብሎ አመላከቱኝ። ሎተሪውን ይዛል? አዎ ይያሉ። እንዴ ኦ ሁለት ጉርድ ፎቶ እና መታወቂያ ይዛል? አይ መታወቂያ እንኳን ይልቃል ጋር ነው። ምን አልከ? ፎቶ እንኳን የለንም፣ መታወቂያ ግን አለች። ጓዴ ዘንድ ነች። በቃ እሱን ሁሉ ነገር አሟልታችሁና ትወስዳላችሁ። እሺ ሚቲ። እሺ ሚቲ። ዚያር ክብርልኝ። ምን ነው ደምሴ? ተው ደምሴ፣ ተው ሆድ አታስብስ። ተው ላላ ሜዳ ላይ ለጅብ ሰተኝ ስትዞር ውለህ መጣህ አይደለም? አረ ተው ይልቃል። አንተ እንዳሰብኩ አይደለም ያሰብኩት። ጧት ሳይክ እንቅልፍ ጥሎሃል። ታይ አንድ ላይ ከምንንከራተት ብዬ ነው። መች ተጠፋፍተን የምንውል መሰለኝ። ደግሞም ብቀሰቅስህና አብረን ብንሄድ ይሻል ነበር። ይቅር በለኝ አስከፍቼሃለሁ። አንዴ ሆኗል ደምሴ። ይልቃል ሎተሪ ቤቱን እኮ አገኘሁት። እሺ እናቴ፣ ግንጣጣቸው ብዙ ነው። ምን ነው ምን አሉ? ሎተሪቱ ብቻዋን አትረባም፣ መስታወቂያና ፎቶግራፍ ያስፈልጋል አሉ። ያው መታወቂያ አይቶ ተዚህ ዘንድ አለች። ሎተሪቱ አንተ ጋር ነው? እኔ ዘንድ ጎሽ አምጣ ተያ ኑረ ናውዲ ናውዲ አንወርተ ጎሽ እንዲያ ከሆነ ደግ ያው አሁን ተያ አገልግል ደግሞ ትንሽ ምሳለች እሷን ቀማምሰና ጉዟችን ጀምራል። የመየን ሙቀጫ ይመስል ትንሽ ደሞ ወገኛ አንተ ደሞ አራ ሄማ
አንቺ አንተ ቆይማ በጣን አይደለም ይመስል አረ ቆይማ ዋ እሽለችና አንጣማ አንጣ አንጣ አባ ለማ እሺ እንትማ ወላት ክለማ ይሄ ተቀንስና በዛ አራጉ ምንድን ነው እየሰራችሁ ያላችሁት ቆይ ይሄው ለፓውደር ምንድነው ሴቲቱ ስታራርጉና በዚህ ማለት እንደጨረሳችሁ ጥሩ እሺ ለምንድን ፈልጉት ፎቶ ለጉዳይ ነው እናቴ አዎ ጉዳይ ነው ማለት ለፓስፖርት ነው ስለመተወቂያ አሁን ላሏቸው ነገር አይደለም ለሌላ ነው ለሌላ ነው በጣም ብዙ ሰው እኮ ወረፋ እየጠበቀን ያለው ነገር እንኳን ወዴ ነው እና ምንድን ነው ያው እናቴ ስታድርግ ያው ሎታ ሎጋዬ አድምጠን አንተ ደስ እንዳለ ፎቶ ብቻ አንሳን ለጉዳይ ነው ለጉዳይ ነው ብቻ ለጉዳይ ነው እናንተ በጣም እየቀለዳችሁ ያላችሁት መነሳ አልፈልጋችሁ አረ አይደለም አይደለም እናንተ በጣም ስንት ሰው ወረፋ ይጣለን ማፈርሶ አፈርሶ ነው በኋላ ደተነ እንነግራለን ባው ምንድን ነው ንገሩኛ ታለ ምንድን ነው ትፈልጉት ይኸውልህ እናቴ ተጎጃም ነው የመጣልና ሄይ እንደው ሁሉም የከተማ ሰው እንዳንተ ደግ አይደለም እና ስታደርግልኝ ይኸው እናቴ አድራ በወላዲቷ ይያለው በብግባታው ጎርጊስ ይያለው አድራን ለአንድ ሰው ትንፍሽ እንዳት ወጭም ወዳጅ እንዳለ ተራታ ምን ነው ትንፍሽ ማለት ነው አድራ እኛ አይመጣ ነው ተወጫም ነው ሎተሪ ደርሷል ይመጣ እቺ ለሎተሪ የሚዲዮ ማርፎቶሪ ወጣይልን አሁን እዛብየራው ሎተሪ ፎጣን ጦብሎ እነሱ ነው እየነገርከኝ ያለው ኦ ማይ ጋድ በጣም ደስ ይላል እንኳን ደስ አላችሁ ፈናቁረ ደስ አላችሁ ጌታ ሚሊየነሩን ከማለት እኮ ነው አዎ ሎተሪ ደርሳል ሳሞ ደምሳ ደግ ሳሞ ትንሽ ፈገግ እስኪ ቆም ለማስተዋወቅም ይሆናል እሺ ያው ስናረክ ጧት እንነሳለን ፎቶ ቤት ኋላ አይት እንሄዳለን ካልከኝ ሎተሪ ቤት እንሄድና ብራችንን ቆጥር ያው አዲስ አበባን ያው ምንም ማንቀም ሰው ነገር የለ ነገር አገር ቤት ፎቶ ተነስቻለሁ ግን በጣሃይ ግድግዳ ድግም ይየል ይሄ ለቁራጭ ፎቶ ምን ተገኛ ከግራ ግቀኝ መብረቅ ሚለቁብን አንተው መስን ቆሰም አልፈል ጠይቤን ነው አራኩ አንተ ወ አሁን መሐል አዲስ አበባ ጠይቤ ታየን ምድል ማን ያምናል ወደቆ አይ ያብረን ዝልቅ ተማ ደምስቶ ላይ ልቃል ነገርኩ ይቆራ ተው እንጂ ለበልማ አመት አንዱ አብርልዩ ዋጋ ስንት ነው? ያው ባገር ዋጋ ነው ምን ሸጥ? 2 ብር ከ50 ይሁን አምጪው 2 ብር ሊያምጪ ተቀበላት ያማለ ያተርገለባ ነው ታቅና ጨዋታ ከሚወዱት ጋር ነው አስራ ሁለት ሁለል አንድ ሴት ወደን እሷ ትስቃለች እኛ ተጨንቀን ተቀበል የጠጇን ብርሌ
ማን ነው ያጎደላት? ያጎደላት የኔማ ሙልዬ፣ የኔማ ሙልዬ በይ ሙያት፣ በይ ሙያት ሙሉ ሆነ ነው የኔማ ሙልዬ አይ ሙያት ነው ዲያንቱ ካይ ና አባለማ ሙያሽ ሙሉ መስሎኝ በል ሙያሽ ሙሉ መስሎኝ ስገባ ቤትሽ ስገባ ቤትሽ አየነው ቀመስ ነው አየነው ቀመስ ነው የከተሜ ነገር የከተሜ ነው ውሃ ነው ጠጅሽ ይባል ሙያ እየረገበ ነገር እያመጣ ነገር የሚያመጣ ችግሮት ደይቶ ችግሮት ደይቶ ከአገሩ የወጣ አገሩ የወጣ ሰው አይቻለው ሰው አይቻለው ደጋግሞ ይተጣ የኔማ ደምሴ የኔማ ደምሴ በድቡልቡል ድንጋይ ሷን ቢስታት በድቡልቡል ድንጋይ ሷን ቢስታት ሲያቅራት አደረ ሲያጥወለውላ ትበልኝ ማኛ ሲያቅራት አደረ ተስማ እኔ ቆላጤ ናውዲ ናውዲ አርሶ የሚያበላው አርሶ የሚያበላ አልቦ የሚያጠጣ አልቦ የሚያጠጣ አርሶ የሚያበላ አርሶ የሚያበላ አልቦ የሚያጠጣ አልቦ የሚያጠጣ ከተሜን ሊያጠግበልልኝ ከተሜን ለማጥደ ይለብስም ይሄን ቁምጣ ይለብስም ይሄን ቁምጣ የኩሩ ሰው ዘር ነው ኮላስ ኩሩ ሰው ዘር ነው ሰው የሚያከናጣ ሰው የሚያከናጣ እንግዲህ ወንድሜ ያበለው እንግዲህ ወንድሜ ክብርህን አትጣ አባቱ
አሁን እቃውን ያስረክብና ጧት ቃሉን ይሰጣል። ኮንስታብል አስገባው። እናንተም ጧት መጣችሁ ክሳችሁን መስረት ይችላልላችሁ። ገሎታል እኮ ምሽት ተነስ። ባለጊ አብራ ባሉ ነው ማለት ነው። ሻማው ምን ነው እናንተ? ሻማ አምጣ። የሚሻማ የሻማ አምጣ። እንኖ ጌታው ለየት እንደ ቀን ፀሐይ በሆነበት ሀገር ሻማ ምን ሊፈይድላችሁ? ገንዘብ አምጣ። የምን ብር? ጥራ አምጣ። ተኔ ዘንድ ብር አኑራህ ታመጣላ? ታመጣ። ብር አምጣ። ወንድሜ የምን ብር? እንዴ ራያቸው ይሰፉት እነሱ። ብር አምጣ። ስማኝ ወንድሜ፣ ለዛሬ 74 ሳንቲም የለኝም። ይሄው ባይሆን ነገ ተነገ ወዲያ ሎተሪ ስለደረሰኝ ያሻቸው። ጅቦ ጌጃናት ባክ ተዋት። ዝም ለማ ትቀመጥ። ምን ትደረግ? በቃ ሌቱን ትክፋልን ባክ። ትስፈን ትስፈን ዝፈን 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 እንጂ አንተ ከምትመጣ ዘፍንም እንዴ ዝፈን አገሬ ቆላ ነው ደጋ ወይን አደጋም። አገሬ ቆላ ነው ደጋ ወይን አደጋም። እዛ ብርሃን አለ ሌቱ እስኪ ነጋን። አገሬን አገሬን አገሬ አገሬን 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 ወጡ ቀለም ሆኖ እንጀራ ብራናን ወጡ ቀለም ሆኖ እንጀራ ብራናን ዳቤ ላጉልኝ ሰው ናፈቀኝና አገሬን አገሬን አገሬ በርበሬው ይበተን ንፋስ ሆኖ ይምጣን በርበሬው ይበተን ንፋስ ሆኖ ይምጣን በዝናብ ላኩልኝ ጠላውን ልጠጣን አገሬን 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 ልስቀል በፊት ተሩ ይረሳኝ ችግሩ
ለስከር በፊልተሩ ይረዛኝ ችግሩ ይረዛኝ ችግሩ ራገሬን አቶ ደምሰው ይምሩ። አቤት ጌታ። በድብደባ ወንጀል ተከሰው ነው አይደል ማታ እዚህ እስር ቤት የገቡት? እኔ የማጓድ የተጠቃ ብዬ ማበሬ ነበር። ታየም ነው አጋል። እኔ የምለው ሰው ከፍቶት ታግቶ ሳለ በወድቅት ሌሊት ካላዚየም ከተብሎ ዱላ ምን ነው ይሄስ ነገር? ጦር የለው እንግዲያ ሳይከበር አረ መድሃን ያለ አይ ምን ነው ግሬም በሰበርክ? አቶ ደምስ አቤት ጌታ። ዋሳሉት ከዋሴ ጋማ ከጓዴ ጋማ ይሄው ነጣጣላችሁ። ና ተነሳው። ወት ሊደማንቹ ተነስና ቁርስን ብላ። ራጉት ወት ብዬ ነው መበላ። ናኒ ቤት ነው ቁርስና ኦኬ ኦኬ። ለማንኛው አንዳንድ መረጃዎች እስከምንሰበስብ ማረፊያ ክፍል ይቆያል። እግዚአብሔር ይስጥልኝ። እግዚአብሔር ክብርልኝ ጌታ። ሌቱን እንድጭውን ያደርኩት እስቲ አሁን እንኳን ለረፍ እግዚአብሔር ያክብር። እኔ የምለው ጌታ ይልቃል የት ነው ያለው? ይልቃል ማለት ጓዴ ነው አብሮኝ የመጣ ጓዴ ይልቃል የሚባል ሰው እዚህ አመጣ? ወንድሜ የት ገብቶ ይሆን? ኮንስታብል ና ወደ ማረፊያ ክፍል መልሶ። እግዚአብሔር ያክብርልኝ። እግዚአብሔር ይስጥልኝ ጌታ። እግዚአብሔር ያክብርልኝ። እግዚአብሔር ይስጥልኝ ጌታ። እሺ አንተም ወዴት ነው የምትወስደኝ? ጌታው ይረፍ ብሎ የለ እንዴ? አይ እንደገና ላዚ አሃ አስቲሊን ጎጃም ብሻገር ባባይ ትናንር ጌማር ዳር እስቲ ጎጃ ብሻገር ባባይ ትናንር ጌማር ዳር ጅንን ኦ ጅንና ለጎጃም ጅንና ለጎጃም እናንተ ማተርኮ ተሶም ሷይነጋም አተርኮ ተሶም ሷይነጋም ጅንን ኦ ለጎጃም ሱሪ አተርኮ ተሶም ሷይነጋም ጅንን ኦ አዘቢ አበላሽቶ ወቅት አተርኮ ተሶም ሷይነጋም ጅንን ኦ ማን መንገደኛ ኦ አተርኮ ተሶም ሷይነጋም ጅንን ኦ አጎልበቱን አየበት አትርኩ እሱን ሳይነካ አማን ማን ሰላም ሰላም በልሽ ብላ። ኧረ አንቺ ሮብም አይደል? ሮብ ሮብና አርብንማ መጾም ብትፈልግ ኖሮ እኮ አርፍ ሀገር ቁጭ ትል ነበር።
ሃይማኖትንና ባህልን መጠበቅ ከማረ ከቄባ ልውጣ ነበር። አንድ ጊዜ ይሄ እግር ከወጣ በኋላ ሮብ አርብ ምናምን ብሎ ነገር የለም አርፈ ብላ በቃ። ኧረ እንዲህ ያስባላል ሸንቹ። እሺ ደረቅ ዳቦ ትበላለህ? የጠፋው ባልሽ ተገኘ? ደግሞ እስኪን አልሳም። እንዴት ቆንጅዬ ልጅ ነው እንዴ! ስነ ስርዓትሽን ያዥ። ምን ያለው ብስበው ያር በእናት ልሰ ደግሞ ፊት ማን ነው እንዴ የተናነጠው? እናት ትጠጣለህ እንዴ? ሱዚ ትባላለች። አብረኝ የምትኖር ጓደኛዬ ናት። ደግ ይልቃል ክብረቴ ነው የምባል። አቶ ደምሴ። አቤት ጌታው። ከሳሾቹ ስላልመጡና ከዚህ በፊት ሌላ ወንጀል ሪከርድ ስለሌለበት ለቀኑታል። ይሄ ማለት ግን አላጠፉም ማለት አይደለም። ከዚህ በኋላ በተመሳሳይ ወንጀል አሊያም በሌላ ድርጊት እዚህ ቢመጡ ቅጣቱ የከፋ ይሆናል። አሁን መሄድ ይችላሉ። ይሁን እስኪ። እግዚአብሔር ይስጥልኝ። ሻውን ምን ልታረግ አሰብክ? እኔ ነው እንግዲህ ባልንጀሬን ፈልጋለሁ። አዲስ አበባ መች እንደዚህ በቀላሉ ሰው ይገኛል ብለክ ነው? ይሄን የደና ቤተሰብ ልጅ ከቤት አውጥቼ አንከራተትኩ እንጂ ወይ ወንድሜ፣ እኔስ እናንተን አግኝቼ ጎኔን አሳርፉ እሱ የተወርቆ ይሆን? ለማንኛውም ከፈለክ ያው ትናንትና እንደተኛ እዚህ ጋር እንድትፈ መተኛ ትችላለህ፣ ጓደኛን እስከምታገኘው ድረስ። እሺ በቃ እኔ አሁን ስራ ልሄድ ስለሆነ ብቻ አንተ ቼ መሄዴ ነው። ይሁን ይሁን። ቅርታ የኔ ወንድም፣ አብሮኝ የመጣ ጓዴ መስለህ ነው አንተን ያንገላታው። አይኔ ፍርጃ የዝ ምን ተሻለ? ጥሬ በሚነፈቅበት አገር እንዴት ብዬ ነው እያድር የምፈልገው? እንደ የኔ ወንድም እንዴ ተው። አረ በወላዲቷ ለቅሶ በወንድ ሊያምርም እና አላለቅስ። እንደ እናቴ ልጅ የምወደው ጓዴ እኮ ነው የጠፋኝ እኮ። መጀመሪያ ማትረጋጋ ውሃ ወት ነው ያረፍከው? ኧረ ምን ማረፍ ያለ እግዚአብሔር ምን እንደሚያደርገኝ እጠብቃለሁ። ወይ አባቴ እገባለሁ ብለህ ሳዲያ ከየት ነው የመጣኸው? ከደጋምብሩ አውራጃ ነው የመጣን።
እሱ ገምብሮ የኛ እኔም እኮ ያው ግርም ነው ሀገር ይበል። ቋዲያ አንተ የማሊነ አባይ ምሯሲ ልጅ አባይ ምሯሲ ሀገሩ ፊት አውራሪ እኛን የመሰሉ ባለጠጋ አባትህን ጥለ ተይ ምን ታደርጋለህ አንተው? እንዲያው ከጀርባ ሳይ የቄ ሰው መስለኝ ነው እንጂ ይልቃልን እንኳን አትመስል። ታዲያ ማረፊያ እስክታገኝ ድረስ እኔ በታርፋለህ። በሉ እስቲ ተወዲያ ወዲያ ብዬ የለመንኩት ትራፊ ነች። እንቃመሳት እስቲ ደምስ። ያን የመሰለ የአባትን ነጭ ጤፍ ለምደህ አሁን ዶ ትራፊ መብላቱ ያዙ እንጂ ደውደምስዬ ለመሆኑ ወየት ይሄዳል ብለህ ትጠረጥራለህ? ሀገሩን አያውቀው ተዘመድ ዘመድ የለው የተንከራተት ይሆናል። ጓዴ አይዞህ ደምስዋ ይገኛል። ታዲያ ለመሆኑ ሎተሪውስ? ያው ተሱ ዘንድ ነው። ባሳዝን ንቃ ንቃ ተነስ ረፍድ። ዛሬም አይደል እንዴ ሎተሪውን የምንቀበል? ደምሴ እንደተኛው ነው። አዎ እንግዲህ እኔ ሂድ። እንግዲህ ከቀደም ከኝ እደርስብሃለሁ። ሂድ። ምን ነው በሌጥ በደህና? ምን የከተማ ኑሮ ሌት ተነስቶ ሲኳትኑ መዋል ነው። ብሉ ደጓሉ ደንዋሉ። እሺ ደንዋል። እኔ የምለው ደምስ እንደው እኮ ይህን የባልንጀራህን ገጽታውን ዘርዘር አድርገህ ብትነግረን እኮ ሁላችን በየፊናችን ስንዘዋወር እናገኘው ነበር። አለባበሱስ ምን ይመስላል? በል ፎቶስ? ያን የሎተሪ ቤት ሄጄ ትመለስ ጊዜ ና ፎቶ ያስፈልጋል ብሎኝ ፎቶ ተነስተን ነበር። ዛዲያ የታል ፎቶ? ማን ወሰደው ብለህ ነው? ጎሽ ይህማ ጥሩ ነው። በል አሪያ ፎቶ ቤቱን ፈልገን ይዘናት እንመጣ የለ እንዴ? እንዴት ዋልሽ እናቴ? ዛሬ ይመስል አንተ ደግሞ ምን ቀረህና ነው የምትከታተለኝ? እኔ ነው አረ እኔን ነው ለዋምታቴ ሲቅርታ ልጠይቅ ነው። ያቺ ማሲንቆ አሳስታን ገብተን ትንሽ በቀማምስ ጊዜ ችግር ተፈጠረ። ናቴ ይቅርታሽ እንደው አመላችሁን ታወቃችሁ በልክ አጠጡም ኖሯ እሺ ናቴ። እሱ ማደል ጥፋታችን ቀን ጀምሮ እኮ ባልንጀሬን አይቻላቅ። እንደው ዛሬ አይኔን በጫጥ ቢመጣው ይቅርታ ልጠይቅ ናቴ። እንደው ባክሽ ባክሽ እንደው ባፍርሶ እኔ በምን አቀልሃለሁ? ፖሊሶቹ ነበር የወሰዱት። አረ ዋ ፖሊስ እንደው ወይ ታደረሱት አንቺ? ፖሊስ ጣቢያውን ነው እንድነግርህ የምትፈልገው? አላስ ይኸውልህ፣ በዚህ ቀጥ ብለህ ትሄድና ይርጋ እንጨት ቤት ስትደርስ እንደዚህ ትታጠፋለህ። ከዛ በምታገኛት ቀጭን መንገድ ወደ ላይ ትወጣለህ። እኔን እየመጣህ አጭቅጭቀኝ። እሺ አሁን እኮ ፎቶ ተገኘኩ። በቃ ተይው ዋላ ሁሉ ተማማሰስ ነው። ያኔ እናንተ ይዛችሁት እንደሄዳችሁ እኮ ነው እዚህ ታስሮ እንደነበር ነገርኩት እኮ። ግን ማንም ከሳሽ ስለሌለው ለቀነዋል። ወይ ድሌ ታያው የት ማገኘው ጌታው? ምናልባት ሎተሪ ምናምን ሲል ነበረ። ከዛ ጋር የተያዘ ኬዝ ይኖረው ይሆን? ዋ እንደው በማናውቀው ነገር ተጥፋፍተን ቀር። ይሄ ባልንጀሪ ባልንጀሪ የት ገብታ ይሆን ደምስ? ማን ነው?
እንዴት ዋላችሁ? ምን ነው ይልቃል? አልሆነም አንቺ። ፖሊሶቹ ከእስር ቤት ወጥተው ወዴት እንደሄድ አልነገሩም? እንደው ምን ማለታቸው እንደሆነ እንጃይ። ሎተሪ ደርሶኛል ተመልሼ መጥቼ ገንዘቡን እንሰጣቸዋለሁ ስለነበራሉ። እንዴ? ደጎንድሜ ሎተሪው እኔ ጋር ነው አላልከኝም ነበር እንዴ? ታዲያ እሱ ከየት አምጥቶ ነው ገንዘብ ሰጣቸዋለሁ የሚለው? ኧረ እንደው ግራ ግብት ያለ ነው እናቴ ልጅ። እንደው ምኑ ተይዞ? ኧረ እንደው ምኑ ተይዞ? አንተ ለማንኛውም ተረጋጋ። ማለት እግዚአብሔር ብሎ ከተገናኛችሁ ጥሩ፣ አለበለዚያ ግን ይኸውልህ ቁጭ ብለህ ምን ማድረግ እንዳለብህ ነው ማሰብ ያለብህ። እንግዲህ እሱ ያውቃል። ጥሩ ሰዓት ነው የመጣኸው። ቡና ትጠጣለህ? እሺ። ምሳም አዘጋጅቻለሁ እንበላለን። ግን እንደው ደምስ እንዲሁ ጨርቁ ነው እኔን ምንም አይመስል እኮ ነገር ይሄ ነበር ምንም እንደማትመስል እንደው ይሄ ፌስታል በየቀኑ እየተወረደሰ መግዛቱ ማበሳው ነው እኮ እናንተዬ። ናያችሁ ልኮ አቅፋዳ ምን ነው በሷ ብትይዝ። አይ ተው ይቅር፣ ወጥወጥ አሸትብሃለሁ። ህልም እንክፋት አለው ብለህ ነው? ደግ እንግዲህ ደምሴ፣ እንግዲህ ማረግ ያለው ለማኝ አረከኝ። ታደር አንተ ባላገር እንዴት ነው አገሩን ለመድከው? እ ልክ ነሽ እቴ፣ የምን እንደሰው ባላገር ነበር እንዴ? ምን ነበርኩ? አረረ ቆይ አሁን መሰልጠኑ ነው እንዴ? አሁንማ ሁሉ ቀርቶ ሀገር የለ ስም የለ ከንቱ ነው። አንቺው ጋሼ ጋሼ፣ ምንድን ነው የምትበለው? እሳት በእናንተ ሀገር እሳት ይበላል እንዴ? ትልቅ ሰው ስትሆን እሳት ትበላል። እሺ። እስቲ ተሳት ብለኔም አጉርሽኝ። አጉርሽኝማ። አጉርሽኝ ያልኩ አንጮማ። ኧረ ይሄ ልጅ እንካ ጉረስ፣ እንካ በሞቴ ጉረስ ብልኝ። ጠነባች ሳ አንቺ እንዴ? ሰብ ሰበው ሰበው በደንብ ሰበው። ምን ይሆን ብላችሁ ወደዳችኋት? አንቺው
እንካ ሰላንቲያ። በምንቲያ? በትሪ። ምን አለ በትሪ? አት ሎተሪ አዟሪ። ስማይ እኔ ውሻላለሁ ተምለ ምን ፍርፋሪ አይገስ እኔ አይደለሁም እንዴ ታዲያማ በላ ፍርፋሪ በላ እሱስ ልክነ ዲምስ አንተስ ታዲያ እቺን እንካ ሰላንታ ማትቀምሳት በልያ እንካ ሰላንትያ አንቲያ በትግል ምን አለ በትግል እዚህ ከምትዞር አባት ግን አገልግል ሰራሉ ሰራሉ አትብላ ባሳዝን ያዝ ደግ እንካ ሰላምትያ በምንቲያ ባጋ ምን አለ ባጋ ትየት አለ ሁሉ አንተን ልጋጋ አይኒ አሸከመኝ እኮ እናንተ ዋሽንቶን ትቼንምጣ ደግ አንተ ባሳዝን ይሄ ልጅ ያየ ምሩ ልጅ ማደል አው አውቀው አይደል ታዲያ ምን ይሰራል? አይ ከተማ ወዶ ነው። እስቲ ምሩ ያባቱ መሞቱ ነው ደው ሰምቶ ምሆን? አራል ሰምቶ ምን ያልከ ነው? አይኒ አረ ታሞ ነው እዚህ የመጣሁት ይለበ ወንድሜ ጉድወን እንዴው ምን ብናረግ ይሻል ይሆን ጎበዝ? ማልደን ተነስተን እንግዲህ ጧት ማርዳት ነው ይሄ ሰማንት መቼም እኔን ማንንም አይነካኝም ጀግና ነኝ ፍለክ ነው አይደለም እንደዚህ በሩን ክፍት አድርገን ምተኛ በጣም ጥሩ ሌላም ጊዜ እንደዚህ ያረከ ይሄን ሁሉ ንብረት አዘርፈ ረንድ ያስባላል ቻንቹ በጣም ጥሩ ነው እናቴ ምን ነው ሜሮኒ እሺ ከዛሬ ጀምሮ ሜሮን እንዳትለኝ ያልክ እናቴ ያወጣችልኝ ስም ክብሬ ነሽ ነው ይሁን ይሁን ከዛሬ ጀምሮ ነው ስጠራኝ ክብሬ ነሽ እያልክ ነው እሺ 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 እናቴ በቃ ክብሬ ነሽ ምን ነው ታዲያ ጅብ በመሮጫው ሰዓት ጅብ እንትና ይመረም ይባል አለቃዬ ይወለ ልጅና ረፊ ብሎ ፈቀደልኝ ይሁን ወይ አለቃ እሺ ይልቃ ከኔ ጋር አጠጥ እኔ ነው አዎ ራጉዲ ለምን ነው አጠጣም እንትለኝ አይ ቆይ በጣም ክፉ ልጅ ነኝ አረ ምን ወጣሽ ምን ወጣሽ እናቴ ይሁን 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 ማ ይሁን ማ ይሁን እናቴ ያው ያው ይሁን ማ ልትገመው ራጉዲ ራኩቲ ይሁን በቃሽ ማናቲ እንካንታ ተጣውኩ ተጣው አንቺ ተጣው ለምን መብለ ተጣው ራኩቲ ቆንጆ ነው ጥሩ ነው ይጣፍጣል እኮ አዎ ይልቃል ይሄ እሻውን ማለት ምን ላጫውትክ ያሻሽን አውግኝማ ኖር ኖር ዲምሲ የኛ ሀገር ሰው ነው እስማ ይባላል ዛሬ ነው እንግዲህ ሀገር ቤት ደርሶ መምጣቱ እንዴት ነህ እናቴ ዲህና ነኝ ወይ? የት ነው አገሩ? አለው ዲህና ነኝ። ቄዮ ሳንቱ ደግ ነው አለኝ። አዝመራውስ ማለፊያ ነው። እንግዲህ ጎበዝ ጎናችንን እናሳርፈ። ገና ባሉስቲ ደግ
ደህና ደሩ። ማውራልክ ታሪክ የለም። በልጅነቴ እታትዬና አባቢ አሁን ጋር ደረሰችል ወግ ማድረግ ልታሳየን ነው እያሉ ሲጠባበቁ ትቻቸው ስለጠፋሁት ነው ማውራልክ። ወይስ አሳደገኝን ቀየክች ስሜን ቀየር እዚህ መጥቼ ስለምሰራው ስራ ተውነት ይቃል ምን ባላታይልኝ ተውባክ ቅርማቴ ይወዳን ያለው ልሽ አይደለም አሮጊት እናትና አባቴ ነው ላላ ሜዳ ላይ ጥዬ የተደረሰህላቸውን እንኳን አንነ ለንኳን ሳልሰበስብ አግባ ወግማረግህን እንይ ሲል አሻፈረም በየመጣው ካህዲ ያለው አይደል ይልቃል ይሁዳ ይልቃል ካህዲ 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 ይሁዳ አይደለክ ይልቃል እንኳን ለጣጣ ለብለሰ ጣጣቁ ሁሉንም ነገር ነው የምትረሳው። አንተም ቤተሰቦችህ አግብተህ ወግ ማድረግ አሳየን እያሉ ስለምንኩን አይደለም ትታስች መጣከው ሆላስ እኔም እታትዬና አባቢ ልጃችን አሁን ካሁን ደረሰች ወግ ማድረግ ልታሳየን ነው እያሉ ሲጠባበቁኝ ትቻችን መጣሁት። ለምን አታቀበኝ? እኔ ነው አሁን ታውቁኝ ገባሻለሁ ታገበኝ ለክ ገባሻለሁ ከዛ በቃ ታገባከኝ ሀገራችንን ገባና ታትዬና አባቢ ላይ እግራችሁ ልድፍት ብዬ ወድቅ በቃ ይቅር በሉኝ እላቸውና ድል ለባለ ሰርግ ተጋብተን ዘመድ አዝማድ ሁሉ ተሰብስቦ ሲጨፍር ወለዱ ክበዱ እያለ በቃ ሲመርቀን ደስ አይለ እኔ ነው ደስ ይላል ዋ እንጆታይ ማ ደምስዋ ደምስ ንቃም ምን ዲኖ ባሳዝን ደግም አይደላችሁ እንዴ? እንግዲህ ደምስ እግዚአብሔር ያመጣውን ነገር አሜን ብሎ መቀበል
አባት አርፈዋል። አባት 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 አባቱ አይደሉም እንዴ የሞቱት? አላቅስም እንዴ? ብሶት ብሶት ደዝዞኩን አይ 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 ዓለም የቱ እንጂ ብታለቅሰው መቼ በጃል? አባቴ አባቴ ሁሉ ጊዜ አንድ ምሳሌ ነግረኝ። አንዳንዱ ዘመድ የተረዱ ይቀር፣ አንዳንዱ ደግሞ ሾር። ይህንን ለምንድን ነው የምናቀ? ያልተፈለገበት ቦታ ስለበቀለ። በተፈለገበት ቦታ ይበቅልስ? ሌላ የማይፈለግ ይኖራል? ልጅ አንዳንዱ ዘር መንገድ ላይ ወድቆ ይቀራል። አንዳንዱ ደግሞ እሾህ ላይ ወድቆ፣ ያደረው ደግሞ ለመሬት ላይ ወድቆ ፍሬ ያፈራል፣ ገበያም ይወጣል። አንተም ፍሬ የምታፈራው አንዱ ልጅ አንተ ነህ። ጎበዝ ነህ፣ በርታ። እኔ ግን እንኳን ፍሬ ላፈራ አባቴ ፍቶ ለሳቸው የማይበጅ ቶታል ይበቃል፣ ይበቃል። ክፉ ነ ተዊ ደምሲ፣ ሀዘን ሲበዛ ትርፉ በሽታ ነው። ሲሆን የአባትህን እድሜ ለሁላችን እግዚሩ በሰጠን ብሎ መጸለይ ነው። እኛም ከጎን ነን፣ ወንድሞች ነን። ድምላለ እንደው ረጋ ብለህ ብትጽናና። ይልቅዬ ደምስ አረፍ ብለህ ምን ማድረግ እንዳለብን ብንወያይ አይሻልም? ይሄ ሰው እኮ አድሮ ጠናበት። እናንተው አዲያም ምን ማድረግ ሴትዮዋ የቤት ኪራዩን ለምንድን ነው እስከ ዛሬ ያልከፈላችሁት ብለዋል። አረ እባክሽ በእውነት እኔ እንጃ። ዛሬ እንደምንም ሸቃቅለሽ ነገ ካልሰጠናቸው እንደ በፊቱ የሚታገሱን አልመሰለኝ። እኮ የጨነቀኝ እኔ አይደለም እ ግን ቆይ ይልቃልን ምን አደርገዋለሁ? ሜሮን በዚህ ሰዓት ይልቃል ምናምን እያልሽ ታስቢያለሽ እንዴ? እንዴ ቆይ እኔ እኮ የምለው አንቺ ልጅ ፍቅር ይዞሻል እንዴ? እኔ እንጃ አላውቅም። ግን በቃ የዋህነቱ
ቅንነቱ፣ በዛሬ ደግሞ ቀይ ወንዳ ወንድነቱ እኔ እንጃ የሆነ ድሩ የማውቀው ምናምን ይመስለኛል። እኔ ግን እንዲህ እያልሽ ባትጃጃይ ደስ ይለኛል። ደግሞ ማትችውን ኃላፊነት እንዴት ትወጪዋለሽ? ልጁንም ባታሰንፊው ይሻልሻል። አሁንማ ምን አማራጭ አለ? እኔ የትና እንዴት ሂድ እንደምለው ነው እንጂ ምንም ላደርግለት አልችልም። አንተ ተየት አመጣኸው? ምን አስቸገረ በል። እንዲያው እንዲህ ስራ እንደሚሰራ ብትነግሩኝ እኔም ያቅሜን በገደፍኳቸው። ምኑን አሰብኩ? አንተው ለራስ በአባት ቤት በማረግ ያደክ ተያገር ልትሸከም ነው ወይስ ሎተሪ ልታዘ? ድምስ ተያገር ያለው ስራ ለአንተ አይሆንም። እንዲሁ ዝም ብለህ አትሳቀቅ። ደግሞ እሱ እኛ ስታለን ድረስ ወንድሞቼ ነን። ርግ የትልቅ ሰው ልጅ የትልቅ ቤት ልጅ እያላችሁ ልጁን አታስኑ። ከሀገሩ ከወጣ እኔም እሱም ሁላችንም ቆንጮሽ። ርግኝ ምን ይላል? ሴትዮዋ የቤት ኪራይ ገንዘቡን ስላልሰጠናቸው ከቤታችሁ አስወጥተውናል። ሱዚም ወደ ጓደኞቿ ጋር ሄዳለች። እኔ አንተን እየጠበቅኩ ነው እዚህ የቆየሁት። ማለት የት እንደምገባ አላወቅም። ከቻልክ እንደምንም ብለህ ወደ ሀገር ተመለስ። እኔ ራሴ እንደዚህ ሁኜ እንዴት የእናቴን አይና ያለው ብዬ ነው እንጂ አገሬ ቢገባ በጣም ደስ ይለኝ ነበረ። እግዚአብሔር ካለ አንድ ቀን እንገናኝ ይሆናል። ተይማ ተይማ ተይ፣ ለራስሽ ቸግሮሻል። ዝም ብለህ ተቀበል። ሻይ መጠጫ ትሆናለች።
ቸገር ነው እንዴ አንቺ? አራ ቆይማ ቆይ ነው አንተ? አረ በፍጹም! አረ ዛሬ ማውደው ሂድ እናቴ፣ ሂድ ሰላም ግባናት። አረ አይ እንደው እናት አይ ወንድሜ ነው እንደው እንዴት ያለው ነው አንቺው? አረ አይ ለምንድን ነው ገንዘቡን ያልተቀበልከው? ዋ አንቺው ቸግሮታኑ ሲንከራተት እያየሽው ገንዘብ ልቀበለው? አራ ደግማን አንቺ። አራ ግን እኮ ቸግሮናል አይደለ? አረ ተይ እግዚአብሔር ያውቃል። ለኛ ያለው መቼ ምን እኔ ተይ እንደ እንዲያስባላሽ አንቺ ከእናቴ ዘ ወይ ስትሄጂ ነው አንቺ? በቃ አንድ ቦታ ደርሼ እመጣለሁ፣ ስመጣ እነግርካለሁ። ኧረ ተይ እናቴ ተይ። ይልቃል ችግር የለም፣ እዚህ ጋር ጠብቀኝ። የትም እንዳትሄድ፣ ብቆይ ራሱ የትም እንዳትሄድ። እሺ እመጣለሁ። ይልቃል እዚህ ቀመጥ። ከተማ ኑሮ እንዳየው ነው። በሌላ ጥቂት ቀን ሰርቼ መሳፈር ያገኛለሁ ማለት ዘበት ነው። ለመሳፈሪያ የምትሆን አዋተልን ሰጣ አስበናል። ቼን እና እሱናት አራ ፈረ እንግዲህ ያን ያህል ባይጠቅምም ለመሳፈሪያ ትሆናለህ። አይሆንም እስከ ዛሬ ሸክሞኝባችሁ የቻላችሁት አንሶ ደሞ ከእናንተ ብር ልቀበል? ይልቅ ደምስዬ ተቀብለ ሀገርህ ቶሎ ብትገባ ነው የሚሻለ። ግዴለም ያዙ ደምስዬ፣ ግዴለህም ስል ሲሆን ሌላ በጭምር እንነባረግ። አዎ አልቻል ምንና እግዚአብሔር ይስጥልኝ፣ ብድር መላሽ ያርገኝ። ምን አድርገ እናንተንም እቀያችሁ እጎጇችሁ አምላክ ይቀላቅላችሁ። አሜን። እናንተም ባይሰጠኝ ምን ይውጠኝ ነበር። ገንዘቡን አግኝቻለሁ። ተወዴት አገኘሽው? ያበደርኳት ጓደኛ የነበረች ከዛ ሰጠችው። ቆይ ይልቃል እሱን ተውና በቃ ወደ ሀገራችን እንግባ። ቆይ ይህንን አይደለም ስንፈልግ የነበረ። ደግሞ መንገድ ላይ ሆኖ አበቅመሻት ትሆናለች። አይሆንም ስላችሁ የመጀመሪያው ከብዶኝ ሳለ እንደገና ሌላ እናንተ የት ታመጣላችሁ? ግድ የለህም እኛ ሶስት ነን እንረዳዳለን። አንተ ብቻህን መንገድ ምንድ የሚቀ ይህን ብር ለመውሰድ
ጭንቅላት ያይፈ ምን ማለት ነው? ለብትቀበል ይመስ ኋላ ስንነት አረመ ይና መልጠናል ቆ ምን አልም ተሰናበቱ እኔ እኮ ምንም ቢሆንም የደቄ ያለ ቢሆንስ አይሆን ምን ያዝኑ አይሆንም ስንነት አረት መኪና ያመልጣል አዎ ግድ ይምስ ምን አለ እሺ ብትል እሺ ብል እራ እራ ምንድነው እራ ምንድነው እራ እራ ወይ ወይ ነው ደምስ ሎተሪው አለሚዮም ሎተሪው እራ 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 ወይኔ ጓዴ ወይኔ ወንድሜ ወንድሜን አንከራተትኩት ወንድሜ እራ እራ ካፍለን ምን በላታለህ? ናማ ዘወር አስልቀን። እሺ ግቡና ተላለፍ። No, I'll bite my dough, feel out, sir, yellow, but it ain't.